سلام يكانا زينا كمشانو يلتوانو النازينوج يا مكالي إنفرستي بسامي نيتوبيا تورنت مكنيات تمرتاتشو تقارتو لكو يباتشو تماريو تشو كهاملي ورمجرشا جمرو مزقوان دميات كيداستا وكا إنفرستي بولت شاسرا سوستام تمرت تمراكي لنبرو انديهم باوقتو يدرا مرقا يتكتاتي تمرتنا يماتا تمرت انديهم ياكمنا تماريوش لنبرو هاملي أسدستنا حاسبات مزقوان دميات كيد زاري بفيسبوك زباو طامر رجاستا وكا تمراكي لنبرو بتلاية يتمرت آمت لا يتغنو لنبرو يمجمرا ديكري مدبنيا تماريوش دقمو مسكرم آراتنا آمس مزقوان دميات كيداستا وكا تاماريوچ مزگاباون باكال تگين تو اندياكايدو يونيفرسيتي تري استلالفه سيون مزگاباون دتتناققا تمرتو وديو اندميجمر يا يونيفرسيتي او كوربريت كوميونيكيشن دايركتور دكتور تكابو گبرسلاسي لقانا تناقروات تمرتوم كسباتو يا يونيفرسيتي گيبيوچ است بسوستو مالتم بواناو گيبي انديوم بقالامينو نا ايدر گيبيوچ اندميسات حلافيو اسردتوات كاتمراقي تاماريوچ است بوقتو بتلايو يونيفرسيتيوچ تمدبو تمرتاچون ياتناققو منوراچون استاوسو دكتور تكابو اهون لمزگابا طري يتدرگلاچو يمچرشا متاماريوچ بزي دل ተቃሚ ሳይሆኑ ወይም ሳይመረቁ ለቆዩ እንደሆነ አስረድተዋል ዶክተር ተቃቦ ምዝገባውን በሁለት ምዕራፍ ማካሄድ ያስፈልጋው ዩኒቨርሲቲው ትምርቱን ለመጀመር የሚያስችሉትን በሂደት ላይ ያሉ የዝግጅት ስራዎችን ለመጨረስ በማለም እንደሆነ ገልጸዋል እስካሁንም እድሳት እንዲሁም የቁሳቁስ ግብአት የተማሪዎች መኖሪያና መማሪያ ክፍሎችንና በጀት ማሟላትን ጨምሮ የተለያዩ ስራዎች ሲከናወን መቆየቱን ገልጸው አሁን ላይ የተጠሩ ተማሪዎችን ለማስተናገድ በቂ ዝግጅት መደረጉን ተናግረዋል የሳሚን ኢትዮጵያን ጦርነት ተከትሎ ዩኒቨርሲቲው በ2013 ዓ.ም ሰኔ 20 እንደላይ ተማሪዎችን ወደ ቤታቸው መሸኘቱን ያስተዋወሱ ታላፊው ወቅቱ ዩኒቨርሲቲው በጥቅሉ 10000 ገደማ ተማሪዎች እንደነበሩት ገልጸዋል ካነባር ተማሪዎች በተጨማሪ ዩኒቨርሲቲው በቀጣዩ አዲስ ዓመት በትምህርት ሚኒስቴር የሚመደቡ ተማሪዎችን ለመቀበል ዝግጁ መሆኑንም ሐላፊው አስተውቀዋል የህዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት በተጠናቀቀው የ2015 በጀት ዓመት 1.44 ቢሊዮን ብር መሰብሰቡን አስተዋወቀ በበጀት ዓመቱ ለግድቡ ግንባታ በቦንድ ግዢ በ8100 አጭር የጽሑፍ መልእክት ገቢ ማሰባሰቢያ በዲጂታል ገቢ ማሰባሰቢያ አካልና በተለያዩ አማራጮች ድጋፍ ሲደረግ እንደነበረ የጽፈት ቤቱ ምክትል ዋና ዳይሬክተር ፍቅርተ ታምር ተናግረዋል በዚህም በተጠናቀቀው በጀት ዓመት ለግድቡ ግንባታ 1.44 ቢሊዮን ብር መሰብሰቡንና ይህም ለመሰብሰብ ከተቀደው 74 በመቶ ያህል አፈጻጸም ያስመዘገበ እንደሆነ ገልጸዋል ከዚህ ውስጥ 1.15 ቢሊዮን ብር ገደማውን በመያዝ ከፍተኛውን ድርሻ ያስመዘገበው የቦንድ ሽያጭ እንደሆነም ገልጸዋል እንዲሁም ከዳያስፖራው 40 ሚሊዮን በ8100 ያጭር የጽሑፍ መልእክት 146 ሚሊዮን እንዲሁም በስጦታ ተገኝቶ በቀጥታ ወደ ኢትዮጵያ ኤሌክትሪክ ኃይል አካውንት የገባ 113 ሚሊዮን ብር መገኘቱን ምክትል ዋና ዳይሬክተሩ አገልጸዋል። የግድቡ ግንባታ ከተጀመረ ጀምሮ እስካሁን ከህብረተሰብ ተሳትፎ 18.35 ቢሊዮን ብር መሰብሰቡንም እንደተናገሩ ኢዜአ ዘግቧል። በሱዳን መዲና ካርቱም እንዲሁም አልኦቤዳ ከተማ ትላንት ከባድ ውጊያ መካሄዱ ተነገረ። አራተኛ ወሩን በያዘው የሱዳን ጦርነት የሽግግር መንግስቱን ተቆጣጥሮ የሚገኘው የአገርቷ ጦርና ተቀናቃኙ የፈጥኖ ደራሽ ኃይል በካርቱምና አልኦቤዳ በጦር አውሮፕላኖችና ከባድ የጦር መሳሪያዎች የተደገፈ ውጊያ ማካሄዳቸው ተነግሯል። ጦሩ በአልኦቤዳ የሚገኙ የፈጥኖ ደራሽ ኃይሉ ካምፖችን ኢላማ ያደረገ የአየር ጥቃት መፈጸሙን የአይን እማኞች የተናገሩ ሲሆን ፈጥኖ ደራሽ ኃይሉ የአየር መቃወሚያ የጦር መሳሪያዎችን በመጠቀም ምላሽ መስጠቱንም ገልጸዋል። በካርቱም ደዋይ ክፍልም ሶስት የአየር ጥቃቶች ማለዳ አካባቢ መፈጸማቸውን የአይን እማኞቹ ለአጃንስ ፍራንስ ፕሬስ ተናግረዋል። የሱዳን ጦር በሰጠው መግለጫ ደግሞ ፈጥኖ ደራሽ ኃይሉ በመዲናዋ የመኖሪያ አካባቢዎችን ኢላማ ያደረገ የሰው አልባ አውሮፕላኖች ጥቃትን ፈጽሟል ሲል ክስ ያሰማ ሲሆን በዚህም 14 ሲቪሎች መገደላቸው እንዲሁም 15 ሲቪሎች መቁሰላቸውን አስታውቋል። አጃንስ ፍራንስ ፕሬስ ያነጋገራቸው የከተማዋ ነዋሪዎች 13 ገደማ ሲቪሎች መገደላቸውን ገልጸዋል። የአትላንትና ውጊያ የመጣው ብዙም ባልተለመደ መልኩ የጦር መሪ ጀነራል አብደል ፈታህ አልቡርሃን ማክሰኞ ዕለት ከአንድ ደቂቃ ባነሰ ተንቀሳቃሽ ምስል ላይ ከታዩ በኋላ ነው። በተንቀሳቃሽ ምስሉ ላይ ጀነራሉ በጦሩ ዋና መስሪያ ቤት በመገኘት ለጦሩ ከፍተኛ አመራሮች ሰላምታ ሲሰጡ ተስተውሏል። ከአልቡርሃን አስቀድሞ ሰኞ ዕለት ተቀናቃኛቸው የፈጥኖ ደራሽ ኃይሉ መሪ ጀነራል ሐምዳን ዳጋሎ የደምጽ መልእክት ማስተላለፋቸው የሚታወስ ነው። ጀነራል ዳጋሎ ለመጨረሻ ጊዜ የታዩት በጦርነቱ የመጀመሪያ ቀናት አካባቢ በፈጥኖ ደራሽ ኃይላቸው በተቀረጸ አጭር ተንቀሳቃሽ ምስል ላይ ቢሆንም በተደጋጋሚ የደምጽ መልእክቶችን ሲያስተላልፉ ቆይተዋል። ሰኞ ማታ ባስተላለፉት የመጨረሻ መልእክታቸው ላይም ሰላምን ለመምረጥ ፈቃደኛ መሆናቸውን ነገር ግን ለጦርነት አሁንም ዝግጁ እንደሆኑ ተናግረዋል። ተዋጊዎቻቸውም ድል እስከሚመዘገብ አሊያም እስከ መስዋዕትነት ድረስ ይዋጋሉ ሲሉም ተደምጠዋል። يا
የዓለም ባንክ የአዲስ አበባ ጅቡቲ የመንገድ ኮሪደር በ730 ሚሊዮን ዶላር ድጋፍ የማሻሻያ ግንባታ ሊደረግለት እንደሆነ አስታወቀ። ኮሪደሩ የማሻሻያ ግንባታ የሚደረግለት አዲስ በጸደቀው የአፍሪካ ቀንድ ኢኒሼቲቭ ቀጠናዊ የኢኮኖሚ ኮሪደር ፕሮጀክት መሰረት እንደሆነ ባንኩ ትላንት በድረገጹ ባወጣው መግለጫ አስታውቋል። ለማሻሻያ ፕሮጀክቱ የሚውለው 730 ሚሊዮን ዶላር ድጋፍም ከዓለም አቀፉ ልማት ማህበር ወይም IDA የተገኘ እንደሆነ ተገልጿል። የኢትዮጵያ 95% የገቢና ወጪ ንግድ የሚካሄደው በአዲስ አበባ ጅቡቲ ኮሪደር እንደሆነ የገለጸው መግለጫው የማሻሻያ ፕሮጀክቱ አሁን ላይ ለተሽከርካሪ አስቸጋሪ የሆነውን ከመኢሶ ድሬዳዋ ያለውን መንገድ እንደሚያካትት ተጠቁሟል። መንገዱ በመበላሸቱ አሽከርካሪዎች በሚሌ በኩል ተጨማሪ 146 ኪሎ ሜትር ጉዞ እንደሚያደርጉም ገልጿል። የትራንስፖርት ችግሩን ለመቅረፍም ከመኢሶ ድሬዳዋ ያለውን መንገድ ወደ ባለ አራት መስመር የፍጥነት መንገድ ደረጃ ከፍ እንደሚል ተገልጿል። እንደ አውሮፓውያን አቆጣጠር በ1960 የተቋቋመው ዓለም አቀፍ ልማት ማህበር ወይም IDA የኢኮኖሚ እድገትን ለሚያመጡና ድህነትን ለሚቀንሱ ፕሮጀክቶች በእርዳታና ከወለድ ነጻ ብድሮች የሚያቀርብ ተቋም ነው። ተቋሙ በዓለም ላይ ለ74 ሀገራት የገንዘብ ድጋፍ የሚያደርግ ሲሆን ከዚህ ውስጥም 39ኙ በአፍሪካ ያሉ ናቸው።